በጣም ከባድ ነው ብዙ አሚሜ ነበር ከትልቅ ህመም ነው የዳንኩት በሆነ አቅጣጫ የሆነ ፕሮጀክት አግኝቼ ካዲስኮ ኮሪያ ታክም ያለኝ ታክሜ ጮጋራ ካንሰር ተብዬ ጮጋራ ካንሰር ጉበት ካንሰር ነው የታመምኩት እና ዋሽንግተን ሁሉ ተከልክሎኝ ይሄን ሁሉ እግዚአብሔር ከኔ ነው ያስወገደው ለጌታ ክብር ጭብጨባ አለታ እና እንዶ በቃ ሊሞት ተስፋ ቆርጬ አንዳንድ ነገሮችን ሁሉ እንግዲህ በውስጤ በቃ ቻው ይያልኩ ብዙ ነገሮችን ትንሽዋን ያለችኝንም ቻው እንግዲህ ከዚህ በኋላ አንገናኝም ይያልኩ ተስፋ በቆረጥኩበት አዋሳ ጋስታውስ ጋባው አንዴ አይኔን ይያልከኝ አየው ከጮጋራ ካንሰር ከጉበት ካንሰር ዲናል ይተባልኩ እዛው በሚጸልይበት የቶኩቲን ምግብ ቡና ለአምስት አመት አልጠጣም ጉባኤ ለጌታ ክብር ቆሞ ለኢየሱስ እለታ ጭብጨባ እንግዲህ ተስፋ በቆረጥኩበት ተስፋዬ ተቀጣጠለ በቃ ራሱ ማለቱ ይከብደኛል እኔ በቃ ምግብ አልበላም ስጋ አልበላም አትብላም ተብያለሁ ኮሪያ ለሶስት ዶክተር ነው ያዙኝ ካዲስኮም እንደዚህ ሁለት ሴት ዶክተር ሁለት ወንዶች ናቸው ያዙኝ የመጨረሻም የሚሉትን አጥተው ልጅ የለም ወይ ብለው ጠየቁኝ አረ ልጆች ብዙ ልጅ አለኝ እናንተን የሚያክል ልጅ አለኝ አልኩኝ እንግዲህ እስቲ እዚች ጋር ቁጭ በል ብሎ እዛ ተመካከሩ አይዞ ምንም አትሆንም ጊዜ ሰጪ በሽታ ነው አሉኝ የሆነ እንግዲህ እኔን የሚያውቀኝ ሰው አለ እዛ ሄዶ ጉበቴ ተነክቷልና ለማንኛውም አንተ ጴንጤ አይደለም ጸልይ አለኝ እኔ ደግሞ ይሄን ቻይናል ቤት ስለሚከታተል እግዚአብሔር እዚህ ያገኘኛል አልኩና መጸለይ ጀመርኩ እራሴ ባይን ማየው እዚህ ባይን ማይቼ በእግዚአብሔር ፊት ባይን ማየው እንደመጣሁት በእለቱ ተፈወስኩ አሁን ሰው ሲለውን ሳር አልበለም እንጂ ሁሉንም ይግበላለሁ ለጌታ ክብር ጭምጨባ አለታ ጉባኤ አባ እንደዚህ ያለቆ ነው ምንም ተስፋ የለኝም ጮጋራ ካንሰርም ጉበት ካንሰር አሙኝ ተስፋ ቆርጬ ነበር አክሞሽ ጋር ሄጄም ልጅ የለህም እንደ ልጅ የለህም አሉኝ ለምን ደዛ አሉኝ በየሳስብ ለካ እንደምሞት እየነገሩኝ ነው ጥሩ ዘና አይደለም ክፉ ዘና ሰማው የት ልሂድ ብዬ ተጨነኩኝ ድንገት ይሄንን ቻይና ልከታተል ነበር ወደዚህ ቤት መምጣት እንዳለብኝ ውስጤ ያመነ አንተ ጋር መጣው ገሳውስ ገባው ገሳውስ ገብቼ ጸለይክልኝ ከየትኛውም በሽታ ተፈውሳል አልከኝ አሜን አልኩኝ ከዛች ደቂቃ ጀምሮ ምንም አይነት በሽታ በውስጤ የለም ሰላም ሆኛለሁ ይላል ለጌታ ክብር ጉባኤ ጭብጨባ ለታ ሃሌሉያ ኢየሱስ ጌታ ነው ጉባኤ ድጋሜ ያጨብጭብ ለጌታ ክብር ጭብጨባ ለታ ማለቱ ይከብዳል እኔ በርግጥ በወታደር ቤት ቅድም ውጣ በላይ ለወታደሮች ጸልያል አው መጸለይም ያለበት ጉዳይ ነው ትንሽ እዛ ጋር ሲነሳ የነበረው መንፈስ አለ ይሄ እንዲቋረጥ መጸለዩ በጣም መልካም ነው እዛ ቆይቼ ያለኝ ብዙ አይቼ ያለኝ እኛ እንዴት እንደሆነ አበሻ ቶሎ ብለን አይምሮአችን አይቀበልም አበሻ ስለሆንኩ ነው የሚናገረው ምናልባት ስለዚህ ይሄ ነገር ከጮጋራ እነዛ አሁን ፈረንጆቹ ቲሞታል ተብሎ ነው እኔ ፈረጁኝ እኔ ከዛ በሽታ ነው የዳንኩት ስለዚህ ምናልባት ወደ ሐኪም ቤት ቢከድ አሁን ታብሌቶቹ ውድ ናቸው ፓራስተሞል ራሱ ወደ ሺዎች እየሄዳ ነው ግን እስቲ ጋር መጥተን ነፃ መፈወስ ይገባን ስም ብለን እቤት መታመም አልጋ ላይ መገለባበጥ ምን አመጣ ኧረ ይህንን ለሰጠን እግዚአብሔር ስሙ ይባረ ክብር ስጡት ለጌታ ጭምጨባ አለታ እኔ በአራቱም ማዘን ያላችሁት ኢትዮጵያውያን በወለታ ምድር እኔ የመጣሁት ከከምባታ ነው ከከምባታ ምድር ከኢትዮጵያ ከዳር ዳር እንዶም ከዓለም ሀገራት አረ እዚህ መልካም ነገር አለ ይህን የሰጠን እግዚአብሔር ነው ነገ የሚለዋለው እኔ አሁን ሻይ በረንዳ ላይ ማይካቶን በጣም ነው የሚወደው ማይካቶ ላይ ሂዱ እስራኤል ጋር እንዲህ ታመም ሂዱ እስራኤል ጋር እንዳመልጣችሁ ነው የሚለው ይህን እግዚአብሔር ነው የሚያውቀኝና የልቤን ለምን ቢባል ለእስራኤል እስራኤልን እግዚአብሔር ነው የሰጠን እናንተ እስራኤላውያን እግዚአብሔር ለእስራኤልን ለኛ ነው የሰጠን ተጠቀሙ ምናልባት እዛው ይሄ በረንዳ ላይ የሚናገሩ ሌላም ሌላ ጋር የሚናገሩ ምናልባት
دلتا شو يونال ينرسو دلوت بشتان آدينيم كانسرين آدينيم كدم يسلا HIV زيغا ستوي نبرا HIV آدينيم يسو عبتي الله إنياغين إكزيابير ساتان مسترنو إيه مسترنو بلو أغلغا تبالو مسترنو إيه مسترنو كدم بمكفاچاو بلوال إنه بالا غلقين إتشي أتينيمي إنه ألا غلقين بل إتشي أتينيم بلوال لكنو إكزيابير لاغو إكزيابير انكالي ناكرا إكزيابير ليكو تال إتشين كيف لغزي تتاك أمو زرمان زراچو إبيت أي بسابيس زرمان زراچو سفر أي بسابيس أرا نسانو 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 لغي تاك برشم شفا ألف تاكو باي نا إنه مالت براسي بكولي نجوچين آنده بالبيتين آنده ميودنين إننا ميامنين آنده إياماتاو إزيغا إياس رغت قوس وسدالون بمرغتو يفا وسال بمرغتو بركتين آغانيال بركتين نما آغانيات خفلغاچو بارتوم مازن ياللاچوت مايات مامن نو متاچو تملكتو وچي اتناغرو مناغر راسو وري راسو كفات نو غداي نو ياتات واغا ياو موت نو هذا تتناغرو نو إني تفوش يالو إندي ني تفوسو دس يالو لغي تا كبر چمچم آلو تا أكبر الله تشوستي لما أدرك أهون الزي مسكر النتلاء تهال لاتشو الزي ما قلقل كجمرة دمو إني تلبيجينا لين أهلو سن تقود أقود نميو تاو سن تقود أقود إزقابي راهون مكباتو نيابزابت زرازارو نيابزابت أبروي ميسارو لجوشن يالم لماتشو مداني تهونو لا أغر فوسي هونو إني راسي أون كنت بتأم راسي أنا موج نبرة، حاكم بيت قبى، كسلت على أنا تشالي، يا كسلت بمني دنا لاي، يا كانسر مي بالنون كده، ما دوم يا دنا، يا نزي بتأم المتا، تنش تنش نوم المتا، علي، أوه، لا من زالدم، على كن يا حاكم بيت، تير منم، بريودال منم، كني نستنيال منم. هودي هنن ياكلال تنرته مدانيتون سوت غرورين يامنيال اديس ابا غستاوس غبا يزغابير سوغا مامي يمنونو يامنيال اندي اندي صلليلني هيو كزاري جمر كزاري اماتي نو لورمان سوني غيتانا كبرو لاچو لاني ادرس لهولو مدرس اندني متچغرو حزبوچو ين تلفزيون متايو لكن بيت متوت وبر لزغابير بيت ستو عصر برن بيون هيا برن بيون لكن ما تستو زغابير يفوز على بزي سولاي ان فوز علن لبيتو النست لبيت مسرع النست يا له النست يا له لن بغلبتاچن نكو اندي لمالت نو يفلكوي جيتانا كبرو لاچو يسوس جيتانا اندي يالو كونو ابا اغزابير املاك تليق نغر ني يسرع لاچو اني اسغرمي مجب سبالاو هودي نفال سبالاو من نفال اني دنجت كنيالو كدم سينغولي لفرد دارون دولو فرطه نبر بات ام دنجت او تشان كونبر يابشار لهم ولتنياش انك لا تاشون يا ماتوال انك ادوس بيتال بيدو بات يوسلت على بوت تبالو بات ام فرو بات ام دنجت كبك ايا كنسر لزينو عالكوني جن عندنجر ودوس ايغابا انت ايم رويلي متا ايست متا اديس ابا غستاوس غبون صلي كلين كاز صلي كلين بوحالا يا هودين مينفوم طفا ጭንቅላቴን የሚያመኝም ጠፋ ምግብ ስበላ ጎሮሮን የሚያመኝም ጠፋ አሁን ተፈውሻለሁ ጌታን አክብሩልኝ ያሉ ነው ሶዶች ጌታን አክብሩላቸው ማሚን ደንሽ ስላንቲ ጌታ ይባረክ ደስተኛ ነሽ አዎ እህ አረኛ ካንሰል ለመጣብኝ ነው አንቺ አዎ ብያለሁ አ ጭንቅላትሽ ቁስለት አለው ሲሉኝ አይ እንግዲህ እንዴት ይዳናል ያው መሞት ነው ብዬ በጣም ተሳቀቁ እያሰብኩ ያለ መጣህልኝ ወደ ሸሸው ጌታ አለድም ብዬ መጣው ጌታንም የተቀበልኩ ወፋ ገብርኤል ጋ ነው አንተው ጋ ነው ግን ጥምቀቴ ሌላ ጋ ነው እንጂ እግዚአብሔርን የተቀበልኩ አንተ ጋ ነው
እንኳን ጌታ ረዳሽ አሜን እንዳንቺ ትልቅ እናት የሆኑ ሰዎች ብዙ ጊዜ ስለ ጌስታውስም እቆይትም ያላችሁን ብዙ እንትን አይሉምና አሁን ለእናቶች ነው እንጂ ተናገርሽ አዎ እንምጣ ማርጀት አይፈልግም መዳን መዳን አረጆብዬ ቤት አልታመም እመጣለሁ ወሰኝ